ሰላም እንደናችሁ ለዚህ ዩቲዩብ ቻናል አዲስ ሆናችሁ ላይክ ኮሜንት ሼር ሰብስክራይብ ማድረግ እንዳትረሱ ይመቻችሁ ማሬ እስቲ ቺንኩረሽ ነይ ምን ፍቅር ታከብያለሁ እንዴ ጥርግ አርገሽ ከበላሽ በኋላ ነው እንዴ በቃኝ የምትይው ተለፍቶብኛል ይሄ ፍቅር ዲድ አንተ ፈላልኝ በቃ እኔ ልጅ እንዴ ጂና በቃ እሺ ቻው ቻው እደውልልሻለሁ እንዴ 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 ማሪ ማሪ ሸፈን አርጊ ምንድነው ምንድነው ሰማላችሁ አንድ ሰው ወሬ ያወራል እጮሃለሁ ትንፍሽ እላለሁ ቢል በዚህ ገጀራ እስላይስ ነው የማደርገው ሰላጣ ሲዛል ምን ማለቴ በምን ትበላናለህ ብዬ ነው ነው ወይስ ደሞ ወጥም ከኛ ነው ዝም በልስ ትባላሰማ ማለት ዝም ምን ነው ለምንድነው ምንድነው የፈለከው ናቲ የኔ ወንድም ከኛ ምንድነው የምፈልገው ለኔ ንገረኝ ቁጭ በሉ ቁጭ በሉ መጀመሪያ ቁጭ በይ ቁጭ በይ እሺ ሰማላችሁ ያላችሁ ንብረት እንዳለ ታራግፋላችሁ አረበለዚያ እንደ ቃራ እንደዚህ አራግፋችኋለሁ ምን ምንድነው ያላችሁ ተመስገን ፈጣሪ ተመስገን እንደዚህ ኢንተርቪው አድርጎ የሚሰርቅ ሌባ ጠፋ ብዬ ሳዝን ነበር አቤት የዚህ ዘመን ሌቦች ቢሆንሽ ከችኮላቸው የተነሳ ማሪ ይወጉሽና ክልትው ስትይ ምንም ባይኖር ነው የሞተው ይላል ወንድሜ ይኸውልህ አሁን ቀበሌ ልንሄድ ነበር የዳዳል እንመዘገብ ምንም የለንም የምትፈልገው ነገር ዘርዝረ ንገረንና እሷ ይዛልህ ትመጣለች እዛ ቀበሌ ተነግሪያቸዋለሽ እሺ ማሪ ምን ምን እንደምፈልግ ንገረን ምንድነው የምትፈልገው ዝም በል ለጀምር ነው አውጡ ብያለሁ አውጡ አውጪ አውጪ ስልክሽ ማሪ ይሄው አምጪ አምጪ ይሄው ይሄው የኔ ጌታ ይሄው ምንድነው ይሄ ብቻ ነው እንዲያላችሁ ጀምሩ አይ ካርድ ሞልተንበታልኩ እንዴ ምንድነው ከዚህ በላይ የምትፈልገው ሰማላችሁ እኔ ካርድ ምናምን አይደለም የምፈልገው እና ዋይፋይ ምናምን አስገባለ እንዴ ምንድነው ያገኘውን አግኝተ ተመስገን ብለህ አትሄድም ሌላ ቤት እኮ ብትሄድ እንኳን እንዲሚሰረቅ ነገር የሚቀመስ ነገር ራሱ እኮ የለም እኔ እኮ ኢትዮጵያዊነት ባሉ መከባበሩ ይዞኝ ነው እንጂ የሁለታችሁንም ኩላሊት እያወጣሁ መውሰድ አቅቶኝ አይደለም እኮ ግን ስላከበርኳችሁ ነው ጀስት ክብር ነው ገባሽ አይደለ ታዲያ ለምን ሻይ ቡና እየተባባልና እንዘራረፍ ና ተነሽ እጇን ጭለት ኖ ኖ አትነሽ ቁጭ በይ አሁን ለሰራስ ወጣ በልቼ ነው የወጣሁት ይልቅ አሁን ውስጥ ግቢና ወርቅ ጌጣጌጥ ምናን ያለውን ነገር ዝም ብለሽ ሸከፈሽ ይዘሽ ይዛት መጣለች ማሬ መሳቢያ ውስጥ ያስቀመጥነው አለ አይደለ ያለውን ነገር ይዘሽ ነይ አትሰስጂ ማሬ ስለሌለው ነው ስለሌለው አትሰስጂ ሂጂ ማሬ አው ሂጂ አምጪ የሰማሽ ነው አይደለ እኔን ለመሸወድ በህግ አካራት ለማስጠቆር ብትሞክሪ ፍቅረኛሽን አታገኝ ስላይስ ነው ማረግልሽ ምንም እንዳትሞክሪ እሺ ማሪ ምንም እንዳትሞክሪ እኔን ነው የሚገለኝ ማሪ እሺ እዚህ ከመጣሽ በኋላ ትሞክሪ ያለሽ ከፈለክሽ እንጂ እንዳትሞክሪ ምንም ነገር አይዞሽ አይዞሽ ምንም አትሞክሪ ና አረፍልኝ ንጊታ አረፍል ኖር በርሲ ቁጭ በል ባዶ ደህና አስቀመጥና አይደለ ማሬ እስቲ ሻምጪ ብላ እንዴት ነው ታዲያ ስራ በቀን ስንት ትሰራላችሁ ስራኩ ምትሆኗል መንገድ አንዱን ሃንግልን ሰራው ስንል ማለት ነው እኔም ስራ ጠሮብኝ ሃንግ ካደረጋችሁት እንድታካፍልን ይወጣውት ይላሉ ሁሉም ችስታ ሲሆኑብን ነው ቤት ለቤት ይጀምራል ለነገሩ ግብር የለባችሁ ደረሰኝ አልታወራረዱ በነጻ አድል ነው የምትሰሩት እኛኮ ሰርተን አንጠቀምበት ለርዳታ ነው የምናወሩ ቤተሰብ አስተዳዳሪ ስለሆነና ቤት ክራይም ይቸግራቸዋል ብለን ነው እንጂ እንሰራ ምንሰራ ምን ይሰው ገንዘብ ህይወታቸውን ይቀይርላቸዋል ምናምን ብለን ነው እንደምታስቡ ህይወታችንን አይቀይሩ አሃ በበጎፍ ቀርተራሽታችሁ ነው የምትሰሩት አይ በጣም ቆንጆ ነው ታዲያ ለምን ለዝርፊያችሁ ንግድ ፍቃድ አታወጡለት ገበያው ይልመድልን ብለን ነው እንጂ አይቀርም የት ይቀራል ይልመድ ይልመድ እሱ ይሻላል ትክክል ብለሃል ይልመድ ግን ግቢያችሁ አሪፍ ስለሆነ አዳዲስ ለምናሰለጥናቸው አባላት ስልጠና ብንሰጥበት የሆነ ገንዘብን ያስብላሉ አስብልኝ አስብልኝ አይ ለነገሩ ነው ይቅርብኝ
ይቅርብኝ በቃ ይቅር። ምን ማን ፈቀደልና ነው እንቢ ይቅርብኝ ምናምን ነገር የምትለው? አለ በለዚያ እየሰማኝ ነው አይደለ? የቤትን ካርታን ይጀብህ የሚሄደው የቤት ካርታና የቁማር ካርታ ተመሳሰለብህ እንዴ? ልንገር እኔ ገጀራ ስለያስክ ነው እንጂ እዚህ አነጠፍ ነበር። እስኪ በቃ ምን እስቲ አንተ ወንድ ከሆን ገጀራውን አስቀምጥና እጅለጅ ግጠመኝ። እንዴ መሳፈጥ እንዴ መሳፈጥ አንተ እንዴ መሳፈጥ። እኔ እኮ ስላከበርኩ ነው እንጂ እኮ ጄ ላይ እንደ ስካርፕ እኮ ልጠመጠም የምችል ሰው ነኝ እኮ። እምቢ ካልክ ደግሞ አሁን መጀመር እንችላለን። ውስዋሱ ጣት ትክተተኝ። በጣም ውስዋሱ እየከተትከኝ ነው ብራዘር። ኧረ ስቀልድ ነው ስቀልድ እኮ ነው። እንዴ ታመራለህ እንዴ? ውሸቴን ነው ማሬ። ይኸው ይዛ መጣች። ማሬ በቃ በጫማ ጥፊ ልበለው። ማሬ በጫማ ጥፊ ልበለው። ማሬ በጫማ ጥፊ ልበለው። እስቲ ልቀቂው ልቀቂው። ማሬ በእናትሽ እሺ በይኝ እሺ በይኝ። ወይኔ እንደዚህማ ተደፍረን አንቀርም ማሬ። እሺ በይኝ ማሬ። አውልቋለሁ ማሬ። ተይኝ አውልቋለሁ። አንቺ ብቻ እሺ በይ። አፍንጫሽ ያዥልኝ ያዥልኝ። እንደዚህ ማሬ እሺ በይኝ እሺ በይኝ ያዥልኝ። እንደዚህማ እንደፈርም ማሬ። ለቀቂ እስቲ በእናትሽ። ምንድን ነው ነግሬ ነበር እኮ አልሰማም አልክ እንዴ? ይሄን ደግሞ አሁን ማረገው እንዳይገልስል ነው። የማንም ልቅምቅም የሰው ልክ አቅም አሉ። አስቀምጥና እጅ ለእጅ ግጠመኝ። አንተ ተሳፈጥከኝ። ወይ ልሳቃ እንዴ? ሲያረዝ ሞኮ ነው የሚያስቀኝ። እንዴ ረመሳፈት ከዛ ገርሙት። እንዴ ረመሳፈት የምን ጫማ ጥፊ ነው? ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ ላይክ፣ ኮመንት፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ።